ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ለየት ያለ የጥቅል ጎመን በዶሮ ስጋ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ ማዳዲስ ቪዲዮዎች Subscribe ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ጥቅል ጎመኑን ለመስራት የተጠቀምኩት አጥንት የሌለው የዶሮ ስጋ፣ ጥቅል ጎመን፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ በርበሬ፣ ከሙን፣ ቁንዶ በርበሬ፣ ጨውና ቃሪያ ናቸው። ሽንኩርቱን በራስ ውሃ በስሏለሁ። ሽንኩርቱ በራስ ውሃ በስሏል። አሁን ደግሞ ዘይቱን አስቀባና ከዘይቱ ጋር ብራ አቁላላቸዋለሁ። ሽንኩርቱ እንደዚህ በደንብ ጥብስ ካለልን በኋላ ያዘጋጀነውን በርበሬ እናስቀባና አብረን እናቁላላቸዋለን። በርበሬውን እንደየምርጫችን ነው አልጫ መስራት እንችላለን እርድ አስቀብተን። አንድ የሻይ ማንኪያ ከሙን አስቀባና ከበርበሬው ጋር አብረን አቁላላለሁ። ከሙኑን ከበርበሬው ጋር አብረን እናቁላላለን ቆንጆ ጣዕም ነው የሚኖረው። አሁን ደግሞ የዶሮ ስጋውን አስቀባና አብረን አቁላላቸዋለሁ። አንድ ሻይ ማንኪያ ጨው አስቀባለሁ። የዶሮ ስጋ እንደዚህ ተቆላልቶ በስል ካለልን በኋላ ጥቅል ጎመኑን እናስቀባና አብረን እናበስላቸዋለን።
አሁን ደግሞ አንድ ሻይ ማንኪያ ቆንዶ በርበሬ አስቀባለሁ። አሁን ደግሞ ነጭ ሽንኩርቱን አስቀባለሁ። ነጭ ሽንኩርቱን ከፈለግን ከሽንኩርቱ ጋር ማቆላላት እንችላለን መጀመሪያ ላይ ወይም ደግሞ ልክ እንደዚህ መጨረሻ ላይ ማስቀባት እንችላለን። አሁን ደግሞ ቃሪያዎቹን አስቀባለሁ። ቃሪያዎቹን እንደየምርጫችን ነው የምናደርገው። አረንጓዴውን ብቻ ማስቀባት እንችላለን ወይም ቀዩን ብቻ ወይም ደግሞ ልክ እንደኔ ሁለቱንም መጨመር እንችላለን ከፈለግን። ይሄን ይመስላል ምርጥ የጥቅል ጎመን በዶሮ ስጋ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።